አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንግዲህ በኳስ ሜዳ በሚገኘው ባቡል ኸይር በጎ አድራጎት ድርጅት እንገኛለን። ለዛሬ የተለያዩ አክቲቪስቶችን፣ ኡስታዞችን እንዲሁም የሚዲያ አካላትን እንዲጎበኙ ጥሪ አድርገዋል። እስኪ ወደ ውስጥ እንግባና እንከታተል። ይሁን የሀገር ውስጥ ሆኖ ራሱ ፐርፌክት የሆነው ማለት ነው። ብዙ ነገሮች ላይ ፓስታ፣ መኮሮኒ ስንሰራ በጥንቃቄ ነው፣ በሳልሳ ቤታችን እንደምንመገበው ማለት ነው። እና ምግባችን በጣም ቆንጆ ምግብ ነው። እርዳታ ድርጅት ነው ብለን ዝም ብለን ይሄ ሽሮ እያፈሰስን የማይሆን ነገር ሳይሆን በቃ በጥንቃቄ ምን መብላት አለባቸው የሚለው ላይ ትኩረት እናደርጋለን። የምንጠቀመው ምስር ይህን ይመስላል። በጣም ንጹህ ልቃሚ የሌለው ያኔ ቤታችን የምንጠቀመው ማለት ነው። እንግዲህ ከነ መለኪያው ነው። እኛ አሁን ይህንን ጆግ ተጨማሪ ሰው ራሱ አራት ሰው አምስት ሰው ተጨማሪ ነው ማክሲመም አሮጊት የሆኑን አንመልስም ብለን ከመዘገብን የተወሰነ ምግብ የተወሰነ ጭማሪ እናደርጋለን ማለት ነው። በዛኛው ምግብ ሰው ይግባ ማለት ሳይሆን እንዲቃቃ ግዴታ እኛ አራት አምስት ሰዎች ስንመዘግብ ተጨማሪ ምግብ ደግሞ በዚህ መልክ ሙስሊም እንትን አለ ፍሪጅ፣ እዚህ ጋር ደግሞ የክርስቲያን አትክልት ደግሞ ያው ሁሉንም ይሄን እንጠቀማለን ማለት ነው። እኛ አሁን ላይ ራሳቸውን እስኪችሉ ማለት አሁን ተምረዋል፣ ስራ ሲጀምሩ ኢንካማቸው ምን ያህል ነው የሚያስገቡት ገቢ እናውቀዋለን። ምክንያቱም የተወሰነ ፐርሰንት ለባቡል ኸይር ስለሚያስገቡ በርሲት ነው። አድቫንቴጅም አለው ለሌላ ሰውም። አሁን ለምሳሌ አንድ ኮት መተ ብታሳጥብ ወይ ጃኬት መተ ብታሳጥብ በርሲት ነው የሚታጠበው፣ ገቢያቸው እናውቀዋለን። አሁን እነዚህ የምናሳትፋቸው እህቶች ብቻቸውን ልጆች የሚያሳድጉ ብያለሁ፣ ከሙስሊሙም ከክርስቲያንም። እነዚህ እህቶች የቤት ክራይ የላቸውም፣ እራሳቸው ልብስ አጥበው ምናምን ነው የቤት ክራይ የሚከፍሉት አባት ስለሌላቸው ልጆቻቸው። ስለዚህ እነዚህን ልጆች ምንደግፋቸው ጎዳና እንዳይወጡ ነው። አሁን እኛ የቤት ክራይ አንከፍልም፣ ምገባ ላይ ነው አብዛኛው ስራችን። ግን ለእነዚህ ሰዎች ስራ ካመቻቸን የቤት ክራቸውን ከፍለው ምግባቸውን ችለው ልጆቻቸውን ያሳድጋሉ። በአሁኑ ሰዓት አንድ እናት ጎዳና ወጣች ማለት ከእሷ ጀምሮ ሴቶች ልጆቿ፣ ወንዶች ልጆቿ፣ በቃ ብዙ ታሪክ ነው። ሲጀመር ዋና ስራችን እናቶች ጎዳና እንዳይወጡ ነው። ገባ? እዚያም አምጥተህ ከምትመግባቸው ቤት አስረህ ምናምን ከምትመግባቸው ይልቅ ከልጆቻቸው ጋር ፍሬ የሆነው እዛው ተመግበው እዛው ራሳቸውን እንዲችሉ ማለት ነው። ግን ጎዳና እንዳይወጡ አሁን እኛ ምግብ ያመመቻቸንላቸው በጣም ብዙ ሰዎች ከጎዳና ድነዋል። ምክንያቱም የአስር ብር ሽንኩርት እየሸጡ ወይ ደግሞ በየቤቱ ልብስ እያጠቡ ወይ ደግሞ እኛም ሰው ቤት የሚያጸዳል እንፈልጋለን ካለን እየላክናቸው የቤት ክራቸውን ይከፍላሉ። የሚገርም እና ልብስ ከኛ ነው፣ የንጽህና መስጫ ከኛ ነው፣ ከታመሙ እኛ ነው የምናሳክመው። እዚህ ጋር እናሳድራቸውም ነው እንጂ ማንም የባቡል ኸይር ተመጋቢ ከታመመኛን የምናሳምክመው የሳሙና በሳሙን ቅዳሜ ቅዳሜ የምንሰጠው ኤቭሪቲንግ እኛን የሚመለከተው አምባሳደሮቻችንን እናስጎብኝ ብለን ነው። ምክንያቱም ያኔ በፈለግነው መልኩ ስኬታማም ሆነን ሊሆን ይችላል ወይ አልሆንም ሊሆን ይችላል። እንግዲህ እነሱ ናቸው የሚያውቁት የደረስንበትን አይተው። እቺ አመት ለእኛ በጣም የትግል አመት ነች። ብዙ ቻሌንጆችን ያሳለፍንባት አመት ነች። እንግዲህ ከባዶ ጀምረን ነው እዚህ የደረስነው። ያንን ለማስተካከል ኦርጋናይዝድ ለማድረግ ደግሞ በዚህ ላይ ድርጅቱ በቃ ራሱን ችሎ እንዲሄድ ማለት ነው። አሁን ለምሳሌ እኔ ዳይሬክተር ነኝ የባቡል ኸይር። እኔ አላህ ያምጣው ብሞት ባቡል ኸይር ይቀጥላል። ምክንያቱም እኔ እዚህ ጋር ዳይሬክተር ነኝ፣ ምሰራው የዳይሬክተሬን ስራ ብቻ ነው። እንደ ሌላ እንትን አጠቃላዩን ስራ እኔ አይደለም የምሰራው። እዚህ ጋር ደግሞ ከኔ ቀጥሎ ለምሳሌ አንድ ሰው 10 ብር ይዞ ቢመጣ ያንን ሪሲት የምትመዘግብ ሌላ አለች፣ መይሙና ትባላለች። ሪሲቱን ደግሞ የምትመዘግበዋ ቆጥራ ለካሸሯ ነው የምትሰጠው። ካሸሯ ደግሞ በሪሲቱ ልክ ብሩን ትቀበልና ለአካውንታንታችን የገዛችበትንና ያወጣችሁን አንድ ላይ ትሰጣለች ማለት ነው። ስለዚህ ባቡል ኸይር ከዚህ በኋላ ቻሌንጁም ከባድ ቢሆን የሙስሊሙ ተቋም ሆኗል። በቃ እዚህ ጋር እኔ ብሞት እኔ ባልሞት ሌላው ቢቀየር አካውንታንቱ ቢቀየር ምን ቢቀየር ከዛ መስመር መውጣት አይችልም ማለት ነው። ስለዚህ በአንድ ሰው ተጽዕኖ ስር ያደረ ሳይሆን ማንኛውም ሰው እየተተካካ ሊቀጥል የሚችል
ገባ? አሁን እኔ እዚህ ጋር አንድ ነገር ብሆን ወይ ብደክም ወይ ብሞት ወይ ምናምን አንድ ጠንካራ ማስተዳደር የሚችል ሰው እዛ ቦታ ይቀመጣል። ፎርሙን ስለያዘ ማለት ነው። እና ትልቅ ስራ ሰራን የምንለው ይሄ የኦርጋናይዝ የሆነ ሲስተም መዘርጋቱ ላይ በጣም ብዙ እንትን ብሎናል። ሁለተኛ ነገር ደግሞ ከበር ላይ ስንጀምር የምትመዘግብ አለች። የምትመዘግበው አንድ ሌላ ተጨማሪ ስትመዘግብ ሌላ ተጨማሪ ሰው ታሳያለች። ምንድን ነው የምታሳየው? ያመጡት ዶኩመንት። አሁን ለምሳሌ መጀመሪያኛ ቤት ለቤት ሄደን የመዘገብ ነው። ማን ነው ችግረኛ? ቤት ውስጥ ማን ነው የቀረው? ማን ነው እናት? ማን ነው ምንም ነገር የሌለው? ማን ነው ደጋፊ የሌለው የሚለውን አንድ ወር ነው በየቤቱ የሄድን ስንመዘግብ የነበረው። ግን ከዛ በኋላ ከያዝን በኋላ ብዙ ሰዎች ይመጣሉ በየቀኑ። አነሰ ከተባለ አንድ 30 20 ሰው ምናምን በቀን መዝግቡኝ እያለ ይመጣል። በተለይ ሚዲያ ላይ ከወጣን ሚዲያ አይቶ ይመጣል። አሁን ከነዛ ሰዎች ውስጥ የ90 ዓመት እናት የ85 ዓመት እናት ከመጡ እነዛ ሰዎች አንመልስም ማለት ዝም ብለን እንቀበላለን ማለት ሳይሆን እንዴት ነው የምንቀበላቸው የሚለውን ነገር ለሁለት ያሉ የቀበሌ የደሃ ደሃ ማምጣት አለባቸው። ከእድር መስፈርቱ እንዲያሟሉ ማለት ነው። ያንን መስፈርት ደግሞ ለሁለት ተማምነውበት የሚቀበሉ ሁለት እንትኖች አሉ። እነሱን ሳያናግር ዝም ብሎ ለምሳሌ በዘመድ አይነት ነገር አንድ ሰው ደውሎልኝ አከሌ ተቸግረዋልና ተቀበይ ብለኝ አልቀበልም። ይሄ የድርጅት አሰራር ስለሆነ እኔ እዛ ውስጥ ምንም አይመለከተኝም። ለምን ይሄንን ደግሞ ያደረግነው ኦርጋናይዝድ እንዲሆን በቃ ራሱን ችሎ እንዲሄድ ማለት ነው፣ ተቋም እንዲሆን እና ከዛ ደግሞ ምግብ እዚህ ጋር የሚሰጡት ለምሳሌ ስፔሻል ምግብ የሚባል አለ። ለአንድ እናት ብቻዋን ለምትኖርና ልጆች ላላቸው አንድ አይነት ምግብ አንሰጥም። ልጆች ያላቸው ተጨማሪ ምግብ ይወስዳሉ፣ ስፔሻል ምግብ ማለት ነው። እነዛም ደግሞ ለሶስት ልጅ ላለውና አምስት ልጅ ላለው የምንሰጠው የተለያየ ነው። ስለዚህ አሁን እዚህ ጋር እህቶች አሉ። አንድ ዘመድ ማለት አንድ የምናውቀው ሰው መጥቶ ተጨማሪ ምግብ ይሰጠኝ ብል አይሰጠውም። ምክንያቱም ይሄ የድርጅት አሰራር ስለሆነ ያ ሰው ትክክለኛ ተጨማሪ ምግብ ያስፈልገዋል የሚለውን ነገር አሬንጅ የሚያደርጉ ማለት ነው። እላይ ደግሞ አስቤዛው ጋር ስንሄድ አስቤዛ ያው በሰዎች ልክ ነው የሚወጣው። ያንን አስቤዛ እንዴት ነው የሚያወጡት? ብዙ አመት ውጭ የሰራች ልጅ ናት እዛ የተመደበችው። ኖሌጅ አላት። ሳውዲ የኖረች አሜሪካን፣ ቤልጅየም እና ብዙ ልምድ ያላት ናት። ወደ 18 አመት የውጭ ሀገር የኖረች ናት ማለት ነው። አሁን ቮለንተሪ የምታገለግለው እና መጀመሪያ የገባውን እቃ ትጽፋለች የቱ እንደሆነ ማለት ነው። ቅድሚያ እንድንጠቀመው ኤክስፓየርድ እንዳያረግ እነዚህ ነገሮች። አልሐምዱሊላ እንግዲህ አመቱን ይሄን የሰራ ነው። እንግዲህ ከጎበኛችሁ በኋላ ደግሞ ምን እንደምትሉ እናንተ ናችሁም ታውቁት። አሁን ራሱ መግቢያቸው ባጅ ነው። በር ላይ ባጅ ይታያል። ባጁ ላይ ቁጥር አለ። ለምሳሌ 10 ቁጥር ያለው ሰው ወይም 50 ቁጥር ያለው ሰው ገብቶ ድጋሚ ልግቢያ ብል ቲክ ስለተደረገ ያ ቁጥር ሌላ ተጨማሪ ምግብ መውሰድ አይችልም። እና እያንዳንዱ ባጅ ካላደረገ ባጅ ታይቶ ነው የሚገባው። ቆሻሻ ልብስ እንዳያችሁት እንዲህ በጣም ይሄ የወደቀ ልብስና ለብሶ መምጣት አይፈቀድም። አሁን ይሄኛው አመት እንግዲህ ብዙ አባላቶችን የመመዝገብ ቴሌ ቁጥር ሰጥቶናል። በቴሌ ጥሩ ውጤት አላገኘንም። 7335 ኤ ብለን ከላክን 1 ብር ነው። ቢ ብለን ከላክን 10 ብር ነው። ሲ ካልን 20 ብር ነው። ዲ ካልን 50 ብር ነው። ኢ ካልን 100 ብር ነው። ስለዚህ ማንኛውም ይሄን ፕሮግራም የሚከታተል ሰው በጣም ቻሌንጅ አለብን። በጣም ብዙ ብር ነው የምናወጣው። እነዚህ ሰዎች ማኔጅ ለማድረግ አነሰ ከተባለ በወር 600 ሺህ ብር እናወጣለን። እሱንም በሰደቃ እንጀራ ይመጣል፣ በሰደቃ ብዙ ነገር ይመጣል፣ ዘይት ይመጣል፣ ሩዝ ይመጣል። እና ይሄን ሁሉ ሰው መመገብ በጣም ከባድ ነው። በነገራችን ላይ 600 ሰው አሁን የሆነበት በአባወራ ነው። ለልጆች ስፔሻል ምግብ እያወጣን ነው። ከነ ልጆቹ ሲቆጠር በጣም ብዙ ሰው ነው የሚመገበው። አነሰ ከተባለ እዚህ ቤት 2000 ሰው እስከ 2500 ሰው በደንብ ይጠቀማል ማለት ነው። ልብስን በተመለከተ አሁን 3000 ሰው ነው ያለበስ ነው ከነ ልጆቻቸው ማለት ነው። እና በጣም ቻሌንጅ አለብን በጣም። እና ይሄንን ቢያንስ እንኳን በተቻለ አቅም መታችሁ ጎብኙን፣ እገዛ አድርጉልን። በ7335ን ተጠቀሙ። እንደገና አሁን እንትን እየመዘገብን ነው። ኢንሻአላ ኔክስት ዊክ ፕሮግራም አለን በየመንገዱ የአባላት መመዝገብ። እሱን ተሳተፉ። ከ10 ብር ጀምሮ ነው
10 ብር ጀምሮ ነው አባላት የምንፈልገው። እናንተ የናቃችሁት 10 ብር ለኛ ትልቅ ጥቅም በብዛት ትልቅ ጥቅም ያመጣል። እባካችሁ አቅም ያላችሁ ሰዎች ኑና እዩን። የእንጀራ ፕሮግራሙ ሰዱ የአንድ ሳምንት እንጀራ ነው ይችላልው የአንድ ሳምንት የአንድ ቀን እንደገና ጓደኛሞች ዛሬ 10 ቀን እንችላለን የአንድ ቀን እንችላለን ብትሉ የእንጀራ ወጫችን በጣም ከባድ ነው። በአሁን ሰዓት እንግዲህ 200 ሺህ ብር ለእንጀራ ማውጣት ማለት በጣም ብዙ ነው። እባካችሁ ሰደቃ በሰደቃ ማለት እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ያው ውሃ እሳት እንደሚያጠፋ ሁሉ ሰደቃ በላን ይጋርዳል ብለዋል። ሰደቃ ደግሞ ከእናቶች መብላት የበለጠ ሰደቃ ምን አለ? እናቶች ጠግበው በልተው እንደው አልሐምዱሊላህ ሲሉ ያ እናንተ ያመጣችሁት ሰደቃ ነው። በዛች እናት አልሐምዱሊላህ ብላ እንድትተኛ የሚያደርጋት። እባካችሁ ኑና ጎብኙ። እነዚህ ሴቶች ምን እየሰሩ ነው? ምን እያደረጉ ነው የሚለውን ሳታዩ ስጡን ሳይሆን መታችሁ ጎብኙን። ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ባቡል ኸይር እንዳያችሁት ነው፣ የብዙሃን ቤት ነው፣ የችግር መናኸሪያ ነው፣ ትልቅ ስራ እየሰራ ያለ ተቋም ነው። እንደ ሀገር እዚህ ማህበረሰብ ውስጥ እንኳን እንደዚህ ሰፊ የሆነ ቁጥር የያዘ ሰው ቀርቶ በትንሽ ቁጥር የሚሰሩ ስማቸው ብቻ ገኖ ምን ያህል ብዙ የሚጠቀሙ እንደሆነ እናውቃለን። መንግስት ትኩረት ሰጥቶ ራሱ አድርጎለት ሰፋ ያለ ስራ እንዲሰሩ ማድረግ ይገባዋል ብዬ አምናለሁ። ባቡል ኸይር እንግዲህ የጀመሩት ሁሉም በሚባል ደረጃ ከውስጣቸው አጠቃላይ ሴቶች ናቸው። ቤት አላቸው፣ ሀያት አላቸው። የማህበረሰቡ ችግር የእኛ ችግር ነው ብለው መጥተው ነው ይሄንን ቦታ የከፈቱት። ኢኽላስ ስለነበራቸው፣ የጋራ ሀሳብ ስለነበራቸው፣ በጋራ መንቀሳቀስ ስለቻሉ ዛሬ ደረሱበት ላይ ደርሰዋል። በአጭር ጊዜ እንግዲህ ይሄ አመት ጊዜ ማለት በጣም ትንሽ ጊዜ ነው፣ ግን ያመጡት ውጤትና ኢንጃዛት ቀላል የሚባል አይደለም እና የተደረገላቸው ድጋፍ ውስን ነው። ግን የሁሉም ማህበረሰብ ገዛ በሚቻለው ያክል ለነሱ ከጎናቸው የቆመ አካል ስላለ ነው ይሄ ውጤት መምጣት የቻለውና ይሄ ማህበረሰብ የማህበረሰብን ውክልና ይዞ መስራት ኦልሞስት የተቋማት የመንግስትን ስራ ነው እየሰሩ ያሉት። እገዛ ብናደርግላቸው፣ የበለጠ ድጋፍ ቢደረግላቸው፣ ሁሉም ማህበረሰብ ከጎን ቢቆም፣ ወርሃዊ የሆነ ገቢ መዋጮ፣ ቋሚ የሆነ አስተዋጽኦ፣ በተከፈተው የአጭር 7335 እሱ ላይ ሁሉም ሰው እንደ ባለቤት በቀን ከሚጠጣት ሻይ ደግሞ ከሚያወጣት ትርፍ ከሚላት ሳንቲም 1 ብር፣ 5 ብር፣ 10 ብር መስጠት እዚህ ቤት ላይ ብዙ ዋጋ አለው። የብዙ ሰዎችን ህይወት ይታደጋል። ብዙዎች እናቶች፣ ለብዙዎች እህቶች፣ ለብዙ የተቸገሩ ወገኖች እንዲሁ አለኝታና ተስፋ ሆኗል። እንግዲህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደሚናገሩት በተቸገረ ሰውን የበለጠ ኸይር ስራ የለም። በተቸገሩ ወይም በተራቡ ወይም ደግሞ ሰዎች ውስጥ ህይወታቸውን ለማስቀጠል ይህን ስራ ማብላት አፍደል ሰደቃ ነው፣ የሚወደድ በላጭ ሰደቃ ነው እና ይህን ስራ ነው እየሰሩ ያሉት እህቶች ናቸው። እኔ ካሰብኩትና ከመነሻ ጀምሮ ነው የማውቀው። ገና ሀሳቡን ይዘው ሲነሱ አጠገባቸው ነበርኩ። ይዘው የሄዱ ግን እኔም ከማስበው ብዙ ድርጅቶች ሲቋቋሙ እናውቃለን፣ ብዙ ስብስቦች ሲመሰረቱ እናውቃለን። እኔ እስካሁን በማውቀው ደረጃ እንደ ማህበረሰብ ስራ ከሰራ የመጀመሪያ ምስክር ስጥ ብባል ለባቡል ኸይር እህቶች ነው የምሰጠው። የሰሩት ስራ የሚታይ መሬት የወረደ ሰው ላይ ማረፍ የቻለ ሰውን የጠቀመ የሆነ ስራ ከግል ከተወሰነ አካል ጥቅም ባለፈ ለማህበረሰብ ተስፋ መሆን የሚችልና ለሌሎች መሰል እህት ወንድሞች ሞዴል መሆን የሚችል ተግባር የፈጸሙ እህቶች ናቸውና ቀላል ኢንጃዝ አይደለም፣ ውጤታቸው ትልቅ ነውና ይህንን በጎ ተግባር ላይ ሁሉም አሻራውን ሊያስቀምጥ ግድ ነው። የኔ ኃላፊነት አለብኝ ብለው የማህበረሰብን ውክልና ይዘው ሲሰሩ የእኛን ኃላፊነት የተሸከሙ እህቶች እኛም ከጎናችሁ ነን፣ ለወገኖቻችሁን ቁማችኋል፣ እኛ ደግሞ ለእናንተ እንቆማለን የሚል አካል መኖር ግድ ነው የሚሆነው። እንደ ማህበረሰብ፣ እንደ አማኝ፣ እንደ ሙስሊም፣ ሁሉም እንደ ዜጋ እንደዚህ አይነት ችግሮችን እዚህ ቤት ላይ ሁሉም ሳይለይ ነው፣ ሁሉም እምነት ነው የሚስተናገደው። በእምነት ሰው ሳይለይ ሁሉም በሚፈልገው መልኩ የተሻለ ነገር ይዘው መውጣት እንዲችሉ ነውና ይሄ ደግሞ የሁላችንም ኃላፊነት ስለሆነ ሁላችንም በዚህ ግዴታ ላይ እንድንቆም ከጎናቸው እንድንቆምና የምንችለውን በማድረግ ይሄንን ኸይር እንዲቀጥል የበለጠ ደግሞ ቁጥሩ ተጠቃሚ መሆን የሚችሉ ሰዎች እንዲፈሩ የመንግስት ኃላፊዎች ለማይረባ ወይም ደግሞ ቀላል ስራ ለሚባል ቦታዎች ላይ ትልልቅ ቦታዎች ይሰጣሉ። ራሱ የሚገነቡበት ወይም ደግሞ ለጊዜው የኪራይ ቤቶች ተመቻችቶ ለዚህ ቤት ኪራይ መውጣት የለበትም። 30-40 ሺህ ብር የሚወጣ የቤት ኪራይ ለዚህ ተቋም ለአስተዋጽኦ ቢሆን የቀንን ወጪ ይሸፍናል፣ የሁለት ቀንን ወጪ ይሸፍናል። ና እንደዚህ አይነት የማመቻቸት ኃላፊነትና ግዴታ አለባቸው። ወርደው የእነሱ ስራ የከተማ አስተዳደር ስራ ነው እየሰሩ ያሉትና ከተማ አስተዳደሩ ይሄንን ወርዶ በማየት እሱ ነው ጠይቆ ማድረግ ያለበት ብለን ነው ማምነው። ሁሉም ኃላፊነቱን ከተወጣ ግን እነዚህን የመሰሉና በቀጣይነት
ከዚህ ከእለት ከእለት ተረጅነት አልፎ ቋሚ የሆነ የህይወት ለውጥ እንዲያገኙ ስራና የስራ ልምድ እንዲኗቸው የፈጠሩት ነገር ቀላል አይደለም። እነዚህና መሰል ነገሮች ለሁላችንም ሞዴል ናቸው። እነሱንም አላህ የበለጠ አቅሙን ሰጥቷቸው የበለጠ መስራት የሚችሉበትንና እንደው ለማህበረሰባቸው የተሻለ ውጤት አሳይተው ማለፍ የሚችሉበትን እድሜም አፍያም አቅምም እንዲሰጣቸው ነው ዱዓ የማደርገው። የሌላው ማህበረሰብ ግን እኛ አስብነን ራሳችን እንድንጠይቅ ነው። እነዚህ እህቶች ከቤታቸው ወጥተው ልጆቻቸውን ትተው በተለያየ አይነት መልኩ ኃላፊነታችንን ወጣ ብለው ሲቆሙ እኛስ ምን አደረግን ብለን በማሰብ ከጎናቸው መቆም የዜግነትም የሃይማኖትም ግዴታ አለብን። ሁላችንም ከጎናቸው እንድንቆም እኔም ባቡል ኸይርን ብለን ከጎና የባቡል ኸይር ቤተሰብ እንድንሆን ነው ጥሬን ማስተላልፈው። ቢላሂ ሰላም አለይኩም ወራህመቱላሂ ወበረካቱ። መጣው ይሄንን የመጀመሪያ ጊዜ ሳይ የመጀመሪያ ቀን ሳይ ጉንጮቼ በእንባ ነው የታጠቡት። እንዴት ብለው እነኚህ ሴቶች እንዲህ ብለው ይሄንን 600 ይሆን 500 ሰዎች ለመመገብ የቻሉት አቅማቸው ምንድን ነው በማለት ይሄው እንደ በቮለንተርነት መጥቼ ለማገልገል እንትን ብያ ወስኛለሁኝ። በብርም በምናምም ባይሆንም እንኳን ትንሽም ቢኖረኝ እረዳለሁ። ካልሆነም በሀሳብም በእውቀትም ባለኝም ቦታ በሆነበት ቦታ መጥቼ ለመርዳት ዝግጁ ነኝ። እኔም ደግሞ ቻሌንጅ አደርጋለሁ። ሰዎቹን መጥተው ባቡል ኸይርን እንዳሉት አንድ ብር ትሁን ሁለት ብርም ትሁን ይህን ሁሉ ሰው ለመመገብ አንድ ብር ሆን ስትደመር ማአት ብር ትሆናለች። ይህንን ሁሉ ሰው ቴኬር ማድረግ እንችላለን። ይሄ ምንድን ነው በአነስተኛ የመንግስት ስራ ብዬ ነው የማስበው። እንደ መንግስት ሆነው ነው የሚሰሩት። 600 ሰው ቴኬር ማድረግ በጣም ከባድ ነው ለጥቂት ሴቶች እና ቮለንቲር በመሆን በዚሁ እቀጥላለሁ ብዬ ነው የማስበው። ባለኝ በሆነ ጉልበቴ እረዳለሁ ብዬ ወሰኛለሁኝ። አመሰግናለሁ። አላህ ይስጥልኝ። መጡ ኑ እንግዲህ ባቡል ኸይር ጎብኙን ጎብኙን። ታንኪ ዩ። እዚህ ተቋም ከዚህ በፊት በተለያየ መድረኮች ስለ ድርጅቱ ሰማለሁ። ዛሬ ባየሁት ነገር በጣም ደስተኛ ነኝ። ቅድም ስንጎበኝ እንደተገለጸልን ከምግብ ማብላት በተጨማሪ እዚህ የሚመጡ ተረጂዎችን ለማሰልጠን መታቀዱን ነው የሰማሁት። ትልቅ ሀሳብ ነው። ነገር ግን በዚህ ጠባብ ቦታ ላይ ምግብ ማብላትም ሌሎቹንም ማሰልጠን በቂ ነው የሚል እምነት የለኝም እና ከዚህ በላይ መደገፍ መረዳት አለባቸው። ተጨማሪ ቦታዎችን ማግኘት ቢችሉ ይህንን የስልጠና ስራ ደግሞ ሊደግፋቸው የሚችል ሌላም አካል አብሮ ቢኖር። ምክንያቱም በአንድ ቀን ካልተሳሳትኩኝ ወደ 600 ያህል ሰዎችን መመገብ ይጠበቅባቸዋል። ይሄ ስራ ቀላል ነገር አይደለም። ይህንን ሀሳብ ለማሳካት የተለያዩ ተቋማት ሊረዷቸው ሊደግፏቸው ይገባል። በተጨማሪ እንደ ሚዲያ የሚዲያ ባለሙያዎች የዚህን በጎ ተግባር ይዞ የተነሳን ተቋም የሚረዳበትን የሚደገፍበትን ሌሎች ሰምተው ከጎኑ የሚቆሙበትን ስራ መስራት አለብን ብዬ አስባለሁ። እንደ አሳይመንት እንደ አንድ የሚዲያ ባለሙያ ከዚህ በኋላ ከዚህ ተቋም ጋር አብሮ ለመቀጠል እና ድጋፍ ለማድረግ የተቻለኝን ነገር ለማድረግ ዝግጁ ነኝ። በዚሁ ሲስትኩኝ ከአንድ ከሳምንት ወይ ከ15 ቀን በኋላ ነው አመቱን የሚይዘው። አመት ባልሞላ ጊዜ ውስጥ ይሄን የመሰለ ትልቅ ስራ መስራት የሚገመት አይደለም እና ባለን የእስካሁን ልምድ ሌሎች ተመሳሳይ ተቋማት እዚህ አሁን የደረሰበትን ደረጃ ለመድረስ ብዙ ጊዜ ነው የሚወስድባቸው። ይሄ ደግሞ ከሌሎች ተቋሞች የሚለየው በተግባር የሚፈተን በየዕለቱ ውጤት የሚጠበቅበት ስራ ነው። በህይወት ውስጥ ትልቁ ነገር የሰው ልጅ መመገብ ማብላት ነው እና ይህንን ትልቅ ኃላፊነት ተወጥቶ መስራት ያውም በሴቶች በጣም ደስ የሚል ሊበረታታ የሚገባ ነው። ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። ለመደገፍም ከጎናቸው ለመሆን ዝግጁ ነኝ። አመሰግናለሁ። ስለዚህ ህንፃ የሚከፈለው በየወሩ 35,000 ብር ሁሌ ለህንፃ ክራይ፣ ሁሌ የወር ክራይ ያለባቸውና በመቶ ምናምን ሰው የጀመሩት ቀለበታቸውን ሽጠው የጀመሩት ስራ ዛሬ ከ600 ሰው በላይ 600 እዚህ መጥቶ የሚቀለበው ነው። ከዛ ውጭ ግን በቴካዌይ እዛ ጋር የተዘጋጃለ በየቤታቸው መሄድ ራታቸውን ጭምር ነውና ስራው እንዳለ ወንድማችን ጀማል በየቀኑ
በየቀኑ የሚፈተን ስራ ነው። ከዚህ በተጨማሪ ግን እስካሁን ከአርባ በላይ ሰዎች የስራ እድል ተፈጥሮላቸዋል። ከአርባ በላይ ሰዎች የተለያዩ ሰዎች እንደ ሪፖርት ውስጥ የማይገባ ካርስ ሊሸጡ የሚችሉ ዊልቸር ምናምን የሰጣቸው እነዚህን ስለማይቆጥሯቸው ነው። እነሱ ለሚዲያ እንግዳ ስለሆኑ እየገፋናቸው ነው፣ ሚዲያ ላይ እየወጡ ያሉት። ከዚህ በተጨማሪ የጫማ ስራ አሁን ማሽን ላይ አለ፣ እሱን እንጎበኛለን። የእንጀራ ምጣድ አለ። እንጀራ ምጣዱ ለዚህ ብቻ አይደለም ግብአቱ። ከዚህ በኋላ በርካታ እንጀራ በንጽህና ያዘጋጁና ለየሱፐርማርኬቱ ወይም ለሚሸጡ ሰዎች ለማቅረብ መልሶ ለሌላ ጉዳይ ለዚሁ ጉዳይ እንዲውል ለማድረግ ነው። ከዚህ በተጨማሪ ኩኪስ እያዘጋጁ ያሉ እህቶች አሉ፣ የስራ እድል ተመቻችቶላቸው። ይሄ ኩኪሱ የተዘጋጀው ወዴት መሄድ ነው? ወደ ሱቅ መሄድ ነው። ጀምረውታል። ኩኪሱንም አብረን እናየዋለንና የገዙት ነው። በዚህ መልኩ አሁን ውስጥ ላይ እንደምታዩት እየተጋገረበት ይገኛል። ከእጅ ንክኪ ነፃ ነው። ይሄ ማብኪያው ነው። እንግዲህ እነዚህ የምታዩቸው በርካታ እህቶች እዚህ ይሳተፉና በደንብ በጥንቃቄ የተዘጋጀ ኩኪስ ለየሱፐርማርኬቱ የሚያከፋፍሉት ነው። መልሶ ለባቡል ኸይር ገቢ የሚሆን ነውና የስራ እድል ከመፍጠርም በተጨማሪ እንግዲህ ስራው ቀጣይነት እንዲኖረው እንደ ተቋም አሪያ የሚሆን ተቋም ነው። ይህን ለማበረታታት ደግሞ በወር አባል በመሆን የክብር አባል በመሆን ጥረት እንድናደርግ ዛሬ ጥሪ አድርገዋል። እንግዲህ ሁላችንም የባቡል ኸይር አምባሳደር በመሆን ስለ ባቡል ኸይር በየትኛውም አጋጣሚ በየትኛውም ቦታ ራሳችንን ተወካይ አድርገን እንድናስተዋውቀው፣ እንድናግዘው፣ እንድንደግፈው ጥሪ የቀረበበት እለት ነው። አመታቸው እንግዲህ ከ15 ቀን በኋላ አመታዊ እንትናቸውን ይሞላሉ ማለት ነው። ኢንሻአላህ እንዳያችሁት እንግዲህ ልብስ የምንቀበለው ንጹህ ልብስ ነው። እንዲህ አሁን ለምሳሌ የተጣለ ይሄ በጣም የመነቸከ ሰው መልበስ የማይችለው ልብስ አንቀበልም። ሰዎች ሲያመጡ አሁን የባቡል ኸይር ባህሪም ስለታወቀ ያስመርጣሉ። ከዛ የቀረውን እንመልስላቸዋለን። ንጹህ እንደዚህ አንገቱ ጋር ንጹህ የሆነ መለበስ የሚችል እንደዚህ አይነት ልብስ ነው የምንቀበለው። እንዳያችሁት ይሄ ከአዲስ የሚተናነስ ልብስ አይደለም። ለሰው የምንሰጠው ምክንያቱም ምንድን ነው? እኔ አንድ ሰው ልብስ ባይኖረኝና በጣም የተጣለ ልብስ ቢሰጠኝ በጣም ቅር ይለኛል። ስለዚህ ላዩ ሚን ውሃድኩም ሀታ ይሁቡ ሊአኪ ማይሁቡ ልነፍሲ፣ ለራሴ የወደድከውን ነገር ለወንድምህ እስካልወደድክ ድረስ አላመንክም ብለው አረሱ ስላ ስለም ያንንም ለመተግበር ነው። እያንዳንዱ ስራችን ላይ ከቁርአን ከሀዲስ የምናመጣው ነገር አለ። አሁን ለምሳሌ ላተብጦሎ ሰደቃተኩም ቢልመኒ ወልአዛ ይላል ቁርአን። ሰደቃችሁን ያልተገባ ሰደቃ አታደርጉት። ሰዎችን በማመናጨቅ ከሰጠ በኋላ እኔ ነኝ ያደረግኩልህ ምናምን እንደዚህ አይነት ነገር እኛ ጋር ሲመጡ በጣም በፈገግታ ነው የምንቀበላቸው። እንደውም እንኳን መጣችሁልን አይነት ነገር ማለት ነው። እና አንድ አባት ጠየቁን፣ የሌላ የኦርቶዶክስ ሃይማኖት ተከታይ ናቸው። ምንድን ነው ግን እናንተ ሰዎች የምታገኙት? እውነት እግዚአብሔር ጀነትን ብቻ ገነትን እንዲወፍቃችሁ ብቻ ነው? ምንድን ነው እንደዚህ እኛ እንደዚህ እንደ እንቁላል የያዛችሁን? ብለው ያለቀሱበትን አጋጣሚ ያረሰ እንግዲህ ይሄን ይመስላል። እንዳየው እያንዳንዷ ነገር በራሷ ነው የምትከተበው። ይሄ የአራስ ልብስ ነው፣ ይህ እንደዚህ። ስለዚህ ማንም ሰው አሁን አራስ ልብስ የለኝም ብሎ ከመጣ ከእኛ ተመጋቢ ውጭ ልብስ እንሰጣለን። በነገራችን ላይ ልብስ የንጽህና መስጫ ምናምን እንደዚህ በብዛት ሲመጣለን ከተመጋቢዎች ውጭ እንሰጣለን። አሁን ለምሳሌ የመንግስት ሰራተኞች ሆነው ደሞዛቸው በጣም ትንሽ የሆነ ደሞዛቸው ለቤት ክራይና ለምግብ ብቻ ሌላ ተጨማሪ ነገር ለሌላቸው ነው። አሁን ይህን ልብስ ለእነሱ ነው ያዘጋጀ ነው። ይኸው እንዳያችሁት ይሄ የውስጥ ሱሪ ነው። እንደዚህ አዳዲስ ልብሶች ሲመጡ ለእነሱ ነው የምንሰጠው ማለት ነው። ጫማም እንደዛ። አሁን እነዚህ ብራንድ ብራንድ ጫማዎች አሉ፣ አቅም ያላቸው ሰዎች የሚያመጡት እኛ ጋር። እሱን እንቦርሽና ስራ ያላቸው ሰዎች ሆነው አቅማቸው ግን የማይችል ለእነሱ ነው ይህንን የምንሰጠው። ይኸው እንዳያችሁት ሁሉ ነገር ስንሰጣቸው ደግሞ ዝም ብለን ሳይሆን እንደዚህ አሽገን ማለት በቃ በክብር እናንተ እኮ የእኛ የኔ አምባሳደሮች ናችሁ። ያው የአቅም ያለ መመቻቸት ነው እንጂ ቢኖራቸው ሌላም ለመርዳት ይችላሉ። ደግሞ እንደዚህ ስናደርግላቸው ሞራላቸው ይመጣል፣ የስራ ሞራላቸውም አንድነትን ፍቅርን ይጨምራል ያ ነገር ማለት ነው። በነገራችን ላይ ሙስሊም ክርስቲያን የሚባል ነገር የለም። ለሙስሊምም መንግስት ሰራተኛ ሰጣለን፣ ለክርስቲያንም የመጣ በሙሉ ተቸገርኩ ልብስ የለኝም ጫማ የለኝም ላለ በእንደዚህ አይነት ነገር ፓክድ ተደርጎ ይሰጣል ማለት ነው። ይሄን ይመስላል። ይሄ ደግሞ ያው እዚህ ማሽኖች አምጥተናል። ጫማ የሰለጠኑ ወንድሞች እህቶች አሉ ከኛ ከባቡል ኸይር። እንግዲህ በዚህ መልኩ ያው
ጫማ አሁን ለነ ኡስታዝ አቡበከር ለነ ሀሰን አሊም እንግዲህ ሸጠናል ማለት ነው። ጫማችን ተወዳጅነት አግኝቷል። 2013 ኢንሻአላህ 100 ሰው ቢያንስ ራሱን ችሎ ከባቡል ከሪ ይወጣል የሚልቀዳለን። ያ ማለት ሌሎችን አንረዳ ማለት ሳይሆን በተመቻቸ ቁጥር እናቶችን ነው አብዛኛው ትኩረት የምናረገው። አሁንም ጎዳና ላይ እንዳይወጡ በቃ ጌማችን ይሄ ነው። እናቶች ጎዳና ላይ እንዳይወጡ ቤታቸው ውስጥ ተሰትረው እስከመጨረሻው ከኛ ጋር መቆየት አለባቸው የሚለውን እናምናለን። ምክንያቱም ከቤታቸው ወስደናቸው እዚህ ከምናኖራቸው ነፃነታቸውን አግኝተው ምግብ ከኛ ወስደው ከታመሙ አሳክመን አሁን 3 እናቶች በዚህ አመት አጥተናል። አሳክመን ከመንግስት አሳክመን እዛ አልቻለም ሲባል ወደ ግል ሆስፒታል ወስደን አሳክመን አስቀብረን ምናምን እና ቤት የፈረሰባቸው ወደ 5 እናቶች ቤት አድሰናል በዚህ አመት። ምክንያቱም የመጨረሻ ዝናብ እየወረደባቸው ነው፣ ከአቅም በላይ ነው። ሰዎችን አስተባብረን ቤት እንዲታደስላቸው አድርገናል። ኢንሻአላህ ወደፊት ደግሞ ባቡል ከይር ብዙ ፕሮጀክቶች ቀርጿል። ኔክስት ይር እናንተ ሁላችሁም ከጎናችን ከቆማችሁ ስለ ባቡል ከይር ከጻፋችሁ ስለ ባቡል ከይር እየመጣችሁ ያያችሁትን እዚህ ባቡል ከይር ላይ ትልቁ ነገር በሐቅ ነው የተሰራው። አሁን ለምሳሌ እነዚህ ሰዎች ምሳና አራት አበላለው ብዬ ማይሆን ነገር በሰጣቸው ያኒ ዙልምም ነው እና ከዙልም ይጸዳ እንትን ነው ብዬ አምናለሁ። እና ኦዲት አስደረገናል። ኦዲተሩ በጣም በጣም በሚገርም ሁኔታ ላይ ነው የጻፈልን። ያው ኦዲቱን ሚዛን መተናል። በጣም የጸዳ በትክክል የተሰራ በጣም የሚደነቅ ብሎ ነው የጻፈልን። ኢንሻአላህ እንግዲህ እቺን አመት የስኬት አመት ሆናልናለች። ኔክስትም በኢኽላስ በአንድነት እርስ በራሳችንም በመናበብ ትልቅ ስራ እንሰራለን ብለን ቀዳው ተተናል። ከጎናችን ቆሙ። አሁን እዚህ ያላችሁ በሙሉ አባል ሳትሆኑ እንዳትወጡ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ ሌይላ ኑርዬ ይባላል። የባቡል ኸይር የቦርድ አባል ነኝ እና የቦርድ የስራ ድርሻዬ ያው እዚህ ውስጥ ሁላችንም ከመስራቿ ስንመሰረት የመጀመሪያ እኔም ነኝ ከመስራቾቹ። ባቡል ኸይርን ስትመሰርቱ ስንት ሆናችሁ ነው የመሰረታችሁት? እንዴትስ ነው ለመመስረት ሀሳቡን ያመጣችሁት? ባቡል ኸይር 5 ቦርድ አለው። 16 የቦርድ አባሎች አሉ። አባሎች 16 አባሎች አሉ። እና ባቡል ኸይር ስንመሰረት መጀመሪያ ጊዜ ያው በጣም ከባድ ነበር ወደ ስራው ለመግባት የነበረን ነገር እና አልহামዱሊላ አሁን ጥሩ ይሄደልን ይመስለኛል። እና አሁን ደግሞ አንደኛ አመታችን እየመጣ ነው እና ስኑ ለማክበር ዝግጅት ላይ ነን። እንግዲህ እንደ ተጠቀሰው ከሆነ ባቡል ኸይር ከተመሰረተ ያው አንደኛ አመቱን ምይዘ ጥቅምት 10 ላይ ነው እና በዚህ አንድ አመት ውስጥ ያሳያችሁት ለውጥ እስኪ ምን ያህል ነው? አዎ ቢያንስ ለብዙ ሰው የስራ እድልም ከፍተናል። ያው ኩኪስም ዳቦ ቤት ምናምን ነገር እየሰሩ ነው ያሉት እና አሁን ላይ ደግሞ ብዙ ያቀርናቸው ወረዲ አልቀዋል። ወደ ስራ መግባት ብቻ ነው የቀረም። ብዙ ነገሮችን ጨርሰናል እና የተወሰኑት አሁን ከተመጋቢዎች ወደ ስራ ለማውጣት አስበናል። ኢንሻአላህ በቅርቡ ሁሉም ነገር ላይ ተሳታፊ እንሆናለን ብዬ ገምታለሁ። እሺ በመጨረሻ እስኪ የምታስተላልፉ መልእክት ካለ? ያው የምናስተላልፈው ባቡል ኸይር ሁላቸውም ወደዚህ መጥተው እጃቸውን ቢዘረጉ ደስ ይለናል። ምክንያቱም አሁን ላይ ለእኛ በጣም ከባድ ነው። ምግብ ስለሆነ ፕሮግራማችን በቀን በቀን እኛ ጋር ድግስ ነው እንደምታየው ማለት ነው። እና ብዙ አቅማ ደካሞች አሉ፣ ብዙ አሁንም እየመጡ ያሉም ብዙ አሉ። እና ሰቡ በተቻለው መጠን በአስቤዛም በሁሉም ነገር ድጋፍ ቢያደርግልን ደስ ይለናል። ሰላም አለይኩም ወራህመቱላሂ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ስሜ ፈቲያ ማህሙድ እባላለሁ። በበጎ አድራጎት ውስጥ ያለኝ ድርሻ ሊመገቡ የሚመጡ ሰዎችን መመዝገብ ነው። የእነሱን ሁኔታ ማጣራት፣ ያሉበትን የኑሮ ደረጃ ማጣራትና መመዝገብ ነው ድርሻዬ። በባቡል ኸይር በጎ አድራጎት ውስጥ ስንት ጊዜ ነው አሁን ከገባሽ? ና ወይስ ከመስራቾቹ አንዷ ነሽ ወይስ? ከመስራቾቹ አንዷ ነኝ። ማለት መስራቾቹ 7 ናቸው፣ 16 አባላት አለን። ከነኛ ከ16ቶቹ አንዷ ነኝ እንዴት ነው አሁን የእርዳታው አይነት እየተካሄደ ያለው? ከመቶ ሰው ነው የጀመረው መሰለኝ እርዳታው እና አሁን 600 ሰው ነው። በእናንተ የሰው ኃይል ብቻ የሚቀረፍ ነው? ይኸውልሽ መጀመሪያ ከእንትን በፊት ከኮሮና በፊት ተመጋቢዎችም ራሳቸው ይረዱን ነበረ። እንደገና ደግሞ የሰፈር ልጆች እንዲምናቃቸው መጥተውም ይረዱን ነበሩ። ያኔ ደግሞ በእርግጥ እናበላ ነበረ፣ በሳህን ነበረ የሚበሉት። ከኮሮና በኋላ ግን እንዳየሽው እኛው ነን የምንሰራው። ተከፋፍለን አንዱ ወጥ ይጨልፋል፣ አንዱ ይከድናል፣ አንዱ ያድላል። እንደዛ እያደረግን ነው እንትን የምንለው። እሺ ከእርዳታዎች ውስጥ ማለት ነው በጣም የድሃ ድሃ ነው ይመስለኛል የረዳችሁ ያላችሁት። እንዴት ነው በጥቆማ የምታገኟቸው?
አንደኛ በጥቆማ እናገኛለን። ሁለተኛ መጀመሪያ ሲጀመር ቤት ለቤት ተሂዶ ነው የተመዘገበው። በየቤታቸው እየተሄደ ያሉበትን የኑሮ ደረጃ እየታየ ነው የተመዘገበው። ከዛ በኋላ ደግሞ ሰዎች ራሳቸው እየመጡ እኛ ችግረኛንም መዝግቡን ማለት ጀመሩ እና እንደዛም እነሱንም እያጣራን የደሃ እንዲያመጡ ከቀበሌ እየጠየቅን ከዛም ደግሞ ካለፈ ቤታቸውን ሄደን እያየን ነው ምን መዘገበው። ሌላው ደግሞ ሌሎች ጎረቤት ይሆኑ እንዲሚያቁ መጥተው ጎረቤታችን የተቸገረቻለች እንደዚህ ሆነቻለች እያሉም ይመጣሉ። በዛ መልኩ ነው ምን መዘገበው። እሺ፣ በባቡል ካይር ምትስተላልሽ መልእክት ካለ ለባቡል ካይር ማለት ነው። አሁን ላይ በከሰው ምን እንደሚጠበቅ ምን እንደሚፈልጉ ከሰው ምጠብቀው ምንድነው? መጥተው ባቡል ካይርን ይጎብኙ። አንድ ነገር ሰው ከሚያወራሽ መተሽ ስታይ ራስሽ ትገፋፊያለሽ። አንድ ነገር ለማድረግ ወሬና ተግባር አንድ አይደለም። ለዚህ ማንኛውም ሰው መጥቶ ይጎብ ከጎበኘ በኋላ እሱ ራሱ ምን ማድረግ እንደሚችል ያውቃል። እንደዛ ብዬ ነው የምገምተው። ለምን አንደኛ ነገር እዚህ ቤት የሚረዳው ከሰው በምናመጣው ገንዘብ ነው። ከሰው በምናመጣው ዘይቱ፣ ምስሩ፣ ማካሮኒው፣ ፓስታው፣ ጤፉ በዛ ነው የምንረዳው። ለዚህ እስካሁን ምንም አይነት ገቢ የለንም። አንድ ሰው መጥቶ ባቡል ካይርን ካየ ራሱ ምን ማድረግ እንዳለበት ያውቃል። ሌላው ደግሞ ባቡል ካይር ውስጥ ያሉት ሰዎች የምግብ ችግር ብቻ አይደለም ያለባቸው። እነኚህ የምታያቸው ሰዎች አንዳንዴ አራት ሰዓት እዚህ ይገኛሉ። ረጋ ብለሽ ስታስቢው ከምን እንደሚሸሹ ራሱ አታውቂም። ገባሽ አይደል? ያለባቸው ችግር የገንዘብ ብቻ አይደለም፣ የምግብ ብቻ አይደለም። አንዳንዶቹ የልጅ ጧሪ የሆኑ አሉ። አንዳንዶቹ ሶስት ልጅ አራት ልጅ ሞቶባቸው ሁለት ወንዶች ጎረምሶች የ26 የ28 ዓመት ልጆች ቤት ውስጥ ታማሚዎች አሏቸው። ገባሽ አይደል? አንዳንዶቹ የ60 ዓመት ሴቱና የ80 ዓመት እህቷን የምታስታመማለች ያለ ምንም ገቢ። ለዚህ ባቡል ካይር እንደዚህ እንደምታዩ አይደለም። ውስጡ ጠለቅ ብትለሽ ብትገቢ ያለው ችግር በጣም ከአእምሮ በላይ ነው። ገባሽ? የልጅ ልጅ የሚጦሩ አሉ። ታማሚ ሆነው ኤችአይቪ ፖዘቲቭ ነው ለምነው የልጅ ልጅ የሚጦሩ አሉ፣ ልጅ የሚጦሩ አሉ። ለዚህ የባቡል ካይር ችግር እንደዚህ እንደምታዩ ሳህን ይዘው እንደሚወጡት አይደለም። ውስጣቸው በጣም የተጎዳ ነው። አራት ሰዓት ላይ ብትመጪ ከሀያ ከሀያ ሰላሳ እናት በላይ ቁጭ ብለው ሲያወሩ ነው የምታያቸው። እነኚህ ሰዎች ከምንድን ነው የሚሸሹት? ለምንስ ነው በዚህ ሰዓት መጥተው የሚቀመጡት? ያን ራሱ ብታስቢ እኔ መጥቶ ሰው ባቡል ካይር ከጎበኘ የማይረዳበት ምንም ምክንያት የለም ብዬ ነው የማስበው። እሺ፣ ወሰላሙ አለይኩም ወራህመቱላህ። ወአለይኩም ሰላም ሀቢበት። እኔ ቦጋለች ጊዜው እባላለሁ። ወረዳ 9 ቀበሌ 20 ውስጥ እኖራለሁ። በእናቴ ላይ የልጅ ልጅ ይዤ ነው የምኖረው እና ከእናቴ ጋር አልጅቻለሁ። ችግረኛ ነኝ። ችግሬን ነግሪያት በሚጥል በሽታ አሰቃያለሁ። ሌላ ምንም የለብኝም። ጠዋትና ማታ ኪኒን ወስዳለሁ እና እግዚአብሔር ይስጣት። መጥቼ ሰው ሲናገር መጣሁና ረዛ 13 ቀበሌ ምዝገባ አለ ሂጂና ተመዝገቢ አሉኝ። መጥቼ ተመዘገብኩ። አሁን አይ አንቺ ሰርተሽ መብላት ትችያለሽ። እኔ እኮ ከጊዜ በኋላ አካሌን ያጣው ነኝ በሚጥል በሽታ ጥርሴን ሁሉ ይኸው ሶስት ጥርሴ ያጣውስ ነኝ። ማሉ ፍንጨት ነው እና ሶስት ጥርስ አጥቻለሁ። እግዚአብሔር የተመሰገነው ስለሚረዱኝ ብቻ ይችን ምሳ ማን ይሰጣል? ተመስገን እግዚአብሔር ይመስገን ብዬ እያመሰገንኳቸው እግዚአብሔር ይስጥልኝ ብዬ ሄዳሉ፣ ጠዋትና ማታ ማለት ነው። እና ከጀመርኩ አመት አልፎኛል። እግዚአብሔር ይስጣቸው። በጣም ነው ማመሰግናት። እኔ እዚህ አይደለም መርቀት ሆዴ በበላው ውጥ ቁጥር ሳኔን በከፈትኩ ቁጥር እግዚአብሔር ይስጥልኝ አመሰግናለሁ። እሷን ያኑርልን እድሜና ጤና ይስጣት እያልኩ እየመረቅኳ ትበላሉ። እግዚአብሔር የተመሰገነ ይሁን እና የልጅ ልጅ ይዞ መኖር ደግሞ ቤት ውስጥ የእናት በእናት ቤት ከባድ ነው። እናቴም አሁን እድሜዋ እየገፋ ሄዷል። ቀበሌ ቤት አመልክቼ ላገኝ አልቻልኩም። ስሜ ተለጥፏል፣ ግን ዝም ብለው ለሳምፕል ነው። ነገ ተነገ ወዲያ እያሉ ይኸው እስካሁን አለው። እድሜ በእናቴ ቤት አርጅቻለሁ። የልጅ ልጅ ያየሁበት ወልጄ በ16 ዓመት ወልጄ ዛሬ የልጅ ልጅ ያየሁ ነኝ እኔ ማለት ነው። እና እግዚአብሔር የተመሰገኑ ነው። እህት ወንድሞቼ አላስቸግርም። ሳሙና ሲያልቅብን ማን ነው የሚነግራት እላሉ። ሳሙና ይሰጠናል። የገላ አትልም፣ የልብስ አትልም። እግዚአብሔር ይስጣት እየሰጠችን በጣም እየመረቅኳት ይዤ እሄዳለሁ። እግዚአብሔር ይስጥልኝ፣ ንጽህናችሁ እንደተጠበቀ ይኑር እያልኩ እየመረቅኳት እግዚአብሔር ይስጥል። በእውነት ሁሉንም እዚህ ውስጥ የሚያገለግሉት ሁሉ እግዚአብሔር ይስጣቸው። አመሰግናለሁ። ከዚህ በላይ ምንም ላደርግ አልችልም እና እግዚአብሔር ይስጥልኝ በማለት እያመሰገንኩ እኖራለሁ እና ወይራ እጣን እችን የዕለት ጉርስ ደግሞ ለልጅ የዳቦ የምን ሲለኝ ለመስጠት አለ የልጅ ልጅ እኔ የማሳድገው ይዤው ማለት ነው።
እና ያችን የሳሙና ወረውርለታለሁ። እግዚአብሔር ይስጥልኝ። ማን ይሰጣል? ይህንን ሳሙናስ በነፃም ይሰጠናል? ሱቅ ብንሄድ እሷ የምትሰጠን ደግሞ ከምንም በላይ የሆነ ነገር ነው። እግዚአብሔር ይስጣት። እያመሰገንኩኝ እየወሰድኩኝ እግዚአብሔር ይስጥሽ እናቴ፣ አይራብሽ አይጥማሽ ብዬ እየመረቅኳት እኖራለሁ። ሁሉንም ነው፣ እሷን ብቻ ሳይሆን እዚህ ቤት ላሉ ጠቅላላ ነው የምመርቃቸው። መቼም ውስጤን እግዚአብሔር ነው የሚያውቅልኝ። እኔ ይህን ቸገረኝ ብዬ ይህንን ውስጤ እንዲህ ነው ይህም መሸጫ አጣው ብዬ አልመጣም። ማውራት ምንም ጥቅም የለውም። በልቤ ቅዱስ ሚካኤል አንተ ታውቃለህ እያልኩኝ እየመረቅኳት እኖራለሁ። እግዚአብሔር ይስጥልኝ። በሚጥል በሽታ መሰቃየት ደግሞ ቀል የሚጥል በሽታ ኪኒኒ፣ የማኑኤል ኪኒኒ ቀላል አይደለም። አሁን በላሽ፣ አሁን የት እንደደረሰ አታውቂውም። ይርበኛል አሁን አንዳንዴ፣ እውነቴን ነው የምልሽ። አሁን ነው ምን ሆነው ነው አላሉ። እኔ እኮ ከነ ልጄ ነው የምበላው። አንዳንዴ ያንሰኛል፣ አንዳንዴ ጨምሩልኛል። እንዴት ላድ ሄጄ ልናገር ስል አንቺ እኮ ቤተሰብ የለብሽም ሲሉኝ፣ ውስጤን እኮ ስላላያችሁት ነው እላቸዋለሁ። ከልጄ ጋር መብላት ቀልድ ነው። ዛሬ የ13 ዓመት ጎረምሳ ነው። እግዚአብሔር ይስጥ እየደረሰ ነው። የስድስተኛ ክፍል ተማሪ ነው። ዘንድሮ ወደ 7 አልፏል። እንግዲህ የሚማር የሚሆን ማይማር የሚሆን እሱ ነው የሚያውቅልኝ። ፈጣሪ ያውቃል። እሺ፣ አመሰግነ ይስጥልን። ከዚህ በላይ ምላት የለም። ከኔ በጎደለ ሚካኤል ሙላላት ድርጅቷ ሁሌ እንደለመለመ ይኑር። ሁሌ አይጡ ማናቸውም ከትንሽ እስከ ትልቃቸው እዚህ የሚሰሩ ሁላ ይደጉልን፣ ከፍ ይበሉ። በለመለመ መስክ ያኑራቸው። እሷ እንደምታበላ እንደምታጠጣን የማያልቀው መና ይመግብልን። ቅዱስ ሚካኤል ሌላ ምን ልበል? በጎኔ በጎደለ ዛሬ መቤቴ ኪዳነ ምሕረት ናት፣ እሷ ትሙላበት እና አመሰግናለሁ። ስሜ የዓለም ብርሃን ገላ እባላለሁ። የመጣሁት ከወረዳ 6 ነው እና ባቡር ሀይር በአሁኑ ሰዓት እንደምታየው አንደኛ ኮቪድ አለ፣ ሁለተኛ ደግሞ ቤተሰብን መምራት በአሁኑ ሰዓት ከበር። እኔ በመድኃኒት ተጠቃሚ ነኝ። የ25 ዓመት ወጣት አለኝ፣ እሱም መድኃኒት ተጠቃሚ ነው። ስለዚህ እኔ መጀመሪያ ጊዜ የጠየኩት ልጄ ቤት ሲውል የአእምሮ ችግር የስነልቦና ችግር እንዳይደርስበት ስራ ነበር የጠየኩት። ሳህን አጥቤ ብበላ ድርጅቱ ሲቋቋም እኔ ልስራ ስራ ነው የጠየኩት። እኔ ሳህን ልጠብ ነው ያልኩት። ሰዓት አጥቤ ልጆቼን ልጆቹ 5 ናቸው፣ ትልልቅም አሉ፣ ተመም የሚሆን ያልሆነም አለ እዚያ ውስጥ እና ስለዚህ ይሄ ነገር መቋቋሙ በጣም ነው ደስ የሚለው። በጣም እንግዲህ ባቡር ሀይር ምግብ እንደሚመግበው በተቻለው ነገር ደግሞ አልባሳት ያለውን ነገር እንደሚሰጠው ሳሙናም እየተሰጠን ነው። የምንፈልገውን ነገር እያገኘን ነው። ግን እዚህ ጋር እዚህ በላይ ደግሞ በተጨማሪ ድርጅቱ አድጎ ሕክምናም ቢኖረው የኔ ሀሳብ ማለት ሕክምና ቢኖረው ከዚህ እንደምንመጣ ምክንያቱም እኛ ከውጭ ስንመጣ ልንጎዳም እንችላለን፣ ልንጎዳቸውም እንችላለን ብዬ ስለማስብ እንደ ራሴ ስለማስብ ማለት ነው። እና ባቡር ሀይር በጣም ጥሩ ድርጅት ነው ብዬ ነው የማስበው። አሁኑ ሰዓት አሸንፈን መድኃኒት ስንወስድ ይርበናል። ያችን ወደ ሰዓት ደረሰ አልደረሰ ስቲ ተጠቅሞች መውሰዱ ትልቅ ነገር ነው፣ ተስፋ ነው ብዬ ነው የማስበው። የኔ ሀሳብ ይሄ ነው። በተረፈ እግዚአብሔር አምላክ ደግሞ እነሱን ይርዳቸው፣ ከዚህ ከመጣው ዘመን ይሰውረን፣ ሀገራችን ሰላም ያድርግልን። ከዚህ በተረፈ እግዚአብሔር ይሙላበት፣ መብራን ድንግል ማርያም ተሙላበት፣ እነሱንም ከፍ ከፍ ያደርጋቸው። እነሱ በበለጠ ከዚህ የበላይ ቢያገኙ የበለጠ ግዳፍ እንደሚያደርጉልን ተስፋ ያደርጋለሁ። የኔ ሀሳብ ብዬ ማስ እና ለወጣቶች እኛስ መቼም ደካሞች ነን። ለወጣቶች ለእኛ ልጆች ደግሞ የስራ እድል ቢፈጠርላቸው ከዚህ ሲወጡ ትንሽ ይህን መውሰዱ ትንሽ እንደሌላ ነገር ስለሚቆጥሩት ለእነሱ ደግሞ የስራ እድል ቢፈጠርላቸው ከመንግስትም አካል ሆነ ወይም ስፖንሰር ካላቸው አካል ቢሆን ጥሩ ነው። ከእናንተ ጋር እየተወያዩ ለወጣቶች ልጆቻችን እስ የስራ እድል ቢፈጠርላቸው ብዬ አመሰግናለሁ። የቢላል ሚዲያ ተከታታዮች እንግዲህ ለዛሬ በባቡል ሀይር በጎ አድራጎት ድርጅት ያደረስናችሁን ይመስል ነበር ፕሮግራሙ። ድርጅቱ ከተጀመረ ጥቅምት 10/2012 ነው የተጀመረው። 1 ዓመት ሊሞላው ነው 2013 ላይ ማለት ነው። እንዲሁም እርዳታ ማድረግ የምትፈልጉ ካላችሁ 7335 ላይ ለባቡል ሀይር በጎ አድራጎት ድርጅት እርዳታ ማድረግ ትችላላችሁ። የበኩላችንን እንወጣላለሁ። ወሰላም አሌይኩም ወረህመቱላሂ ወበረካቱ።